ነገሮችን ብዙ ተቀባይ ስላላቸው እነት ያረጋቸዋል ማለት አይደለም። እነት የሚለከው ከእግዚአብሔር አፍ በወጣው ቃል ነው። ስለዚህ አገልግሎቶችን ሁሉንም ነገር ለማገልገል እኛ መጠማት መፈለግ ያለብን ከራሳችን ዲዛይር ወይም ደግሞ ፍላጎት ተነስተን ሳይሆን እግዚአብሔር እነት ካስቀመጠው ነገር ተነስተን ማደግ ከቻለን ማንኛውም ሰው ሊጠቅመው ወደሚችል ጸጋዎች መድረሳችን አይቀርም። ስለዚህ ጸጋዎች እግዚአብሔር ለችግር አይደለም ለኮንፊውዥን አይደለም የሰጣቸው፣ ለጥቅም ነው የሰጣቸው፣ ለበረከት ነው የሰጣቸው። ስለዚህ በደንብ አድርገን እናውቃለን። እነዚህን ጸጋዎችን ደግሞ ስንፈልግና ስንሻ ለምን ፐርፐስ እንደምንፈልጋቸው ሁሉ በደንብ አድርገን እንማራለን ማለት ነው። ስለዚህ እግዚአብሔር በእርግጠኝነት ዛሬ የምናያቸው በምድር ላይ ሰው የእግዚአብሔር አጀንዳ ሁላችንም በእግዚአብሔር ልብ ውስጥ ዛሬ ቢታወቅ ስለኛ አገልግሎት፣ ስለኛ ፊዚካል ኑሮ፣ ስለተለያየ ስለምናስባቸው ህልሞቻችን፣ ድሪሞቻችን፣ ቪዥኖቻችን የሚጨነቅ አይደለም። እግዚአብሔር የመጀመሪያው አቴንሽን በአንተ ላይ ነው። የእግዚአብሔር ሀሳብ አንተ ነው የሚያስበው። ጉቤን፣ ልሜን፣ አገልግሎቴን፣ ቪዥኔን ሐዋርያ ነቢይ ብትል ስለሱ ማስበው ማያውቅም። ይህን ከመሆን በፊት እግዚአብሔር የሚያስበው ለአንተ ነው። ስለዚህ እግዚአብሔር የመጀመሪያው አጀንዳ በአንተ ደስ መሰኘት ነው። እግዚአብሔር አባት እኔን ማስደሰት ነው። ዛሬ ቸርቼ ሰፍቶ እንዲህ አገልግዬ ምናምን ሆኜ ከብሬ በጣም የማደርገውን ነገር እግዚአብሔር የሚያስደንቀው አይምሰላችሁ። እግዚአብሔር የሚያስደንቀው በመጡ ሰዎች ሁሉ ልጆቹ ከእሱ ጋር ያላቸውን ክብር ማወቃቸው ነው የእግዚአብሔር ደስታ። ስለዚህ የመጀመሪያው እኔ ኖርኩኝ፣ እኔ አሳኳለሁ፣ እኔ እሆነዋለሁ ብዬ ከምሮጥበት ነገር ሁሉ በፊት የእግዚአብሔር ልብ እኔ ላይ ነው። አያችሁት? አሁን ሳይገባን ሳንሻ እነዚህን ነገር በማግኘታችን በፊት እኛ የምናገኘውን ክብር በማሰብ በጣም ተጠምተን ብለን ስንፈልግ ተረጋጋ ነው የሚለው እግዚአብሔር። አንተ በራስህ ሳታርፍ በእኔ አንድ ቀን ሳትሰቅ ተደፍተህ ምጸልየው ለምንድን ነው? ቀባይ ብለህ ምጸልየው ለምንድን ነው? አምጣ እሳት ብለህ ምጸልየው ለምንድን ነው? እሳት ከመውረድ በፊት አንተና እኔ ከምናያቸው ችግር ቁጭ ብለን በአባታችን መረስረስ አለብን፣ ማረፍ አለብን። ፕሬዝ ጋድ። ያረፈ ሰው ነው እረፍትን የሚሰጠው፣ የተጽናና ሰው ነው የሚያጽናናው። ፕሬዝ ጋድ። ስለዚህ እርግጠኛ ነኝ እኔ እግዚአብሔር ከቀናላቸው በላይ ልቀራላችሁ አልችልም። እግዚአብሔር ከሞተላችሁ በላይ ልሞት አልችልም። እግዚአብሔር ከሚያስብላችሁ በላይ ላስብ አልችልም። ባስብ እንኳን ጳውሎስ እንዳለው እግዚአብሔር የቀናውን ቅናት በጥቂት ምን አደረገ? ተካፍዬ። ስለዚህ በዛች ባገኘኋት መገለጥና ጳውሎስ እንዳለው እግዚአብሔር በሚቀናላችሁ ቅናት እናንተን ምን አደረግላችኋል? እቀናላችኋል። ይሄም ትልቅ ነው። ብዙ አገልግሎቶች፣ ብዙ ግርግሮች ግን ይሄን አይነት ቅናት አይደለም ድራይቭ ያደረጋቸው ያወጣቸው። ሁሉ አገልግሎቶች ሰው በአገልግሎት ውስጥ ራሱ የሚያገኘውን ፌም እና ዝና በቃም 40 ቀን አይደለም 80 ቀን ላጾም ይችላል፣ ጾምም ሊሞቱላ ይችላል። የሚያታግለው ይሄን ሁሉ የሚያደባደበው የሚያስናፍቀው ሰው ይድናል የሚለው ሳይሆን በዛ አገልግሎት ውስጥ የምናገኘውን ብሬክስሩ ዝና ውስጣችን በቃ አለ። ስለዚህ የእውነት አገልግሎት በተፈጥሮ በድገት ምክንያት ዝም ብሎ የሚገለጥ ነው እንጂ በጩኸትም የሚገለጥ አይደለም። ማደጋችሁ ጤናማ ሆናችሁ ማቹር ከሆናችሁ ካለመስጠት ወደ አላትሉም። የመጨረሻ ደረጃችሁ መስጠት ነው። መስጠት ደግሞ ስብከት ብቻ አይደለም፣ ገንዘብ ብቻ አይደለም። ህይወትን ቢያስከፍልህ ህይወትም እንዳደርጋለህ የምትሰጥቅበት አቅም ደረጃ ደርሳል። ለዚህ ነው እንግዲህ እግዚአብሔር አባት በትክክለኛው ማቹርድ ሆነው ብርሃን በርቶላቸው የሚያገለግሉትን አገልጋዮችን ካብ በልጅነታቸው እግዚአብሔር እንደሚያውሉና ያየቁ ወደዚህ ማቹሩት የደረሱን ሰዎች ሁሉ ስታገለግል እንደዚህ አይነት 40 ቸርች ትከፍትልኛ ብሎ አረጋጣቸው። ሲጠራቸው እንዴት በመውቱ ምን እንደሚያደርጉት እንደሚያከብሩት እያጨበጨቡ ነው የገቡት። ምንም ችግር ለምን አሁን አባታቸው እንደሚወድ ሰውን መውደድ የሚችሉበት የማቹሩት ሌቭል ደርሰዋል። ስለዚህ በዛ መካከል የሚነቅፏቸው፣ የሚከዷቸው፣ የሚያንገላቷቸው፣ የሚሰድቧቸው ብዙ ሰዎች ደርሰዋል። ግን እንደነ ኤልያስ እሳት አውርደ አምጥታ ብላው አላለም። ምናለው ማለት ነው እነሱ በአባታቸው ፍቅር በትክክለኛ የተሞሉ ሰዎች የሚያደርጉትን ምን ያደርጉም አያውቁምና ምን በላቸው ይቅር በላቸው። የእነሱን ህይወት ሁሉ አሳልፎ በመስጠት አንድ ሰው ወደ መልካም ነገር ሊመጣ ቢችል ልክ እንደ አባታቸው ይሰጣሉ ማለት ነው። ስለዚህ ነው ጳውሎስ እንኳን እኔ ወገኖች የእስራኤል ሰዎች ወደ መዳን እንዲመጡ ራሴ እንኳን ምንድን ነው
አሳልፌ ምንድነው ብሰጥ ድረስ ቀናላቸዋል። አያችሁት? ፓወርፉል ሆነ። ይሄንን አይነት ደረጃ ሰው የሚደርሰው የሚመጣው በምንድነው ማተው? የመጀመሪያውን እግዚአብሔር አባት አንተንና እኔን ሲጠራንና ሲወልደን ያስቀመጠውን ይሄንን የልጅነትን ህይወት የማገልገልን ህይወት ሳይሆን የመስበክን ሳይሆን ልጅ ሆኖ በእግዚአብሔር ፊት ጤናማ የሆነ እድገትን አድጎ የጨረሰ ሰው የሚኖረው ህይወት ነው። ስለዚህ የመጀመሪያው የሚቀጥለውን ውጫዊ አገልግሎቴን ከማሰብና ከመሮጥ በፊት የመጀመሪያው እግዚአብሔር አባት በምድር ላይ አገልጋዮችን ወይም ሰባኪዎችን ወይም ባሮቹን ሳይሆን የወለደው እግዚአብሔር ልጆችን ነው የወለደው። ዛሬ ነው የምናስተምራችሁ። ከዛ በኋላ የሚቀጥለው አገልግሎት ለምን መጣ? አገልግሎት የእግዚአብሔር የመጀመሪያ ቻንስ አይደለም፣ ወይም የእግዚአብሔር አጀንዳ አይደለም። አገልግሎት የሚባለው ነገር የመጣው ሰው ስለወደቀ ነው እንጂ እግዚአብሔር አባት ማንም ሰው እንዲያስተምረው አለም። ብቸኛ የኔና አንተ አስተማሪ ራሱ እግዚአብሔር ነው። ሰው እግዚአብሔር የሚያውቀው በሰው በህልም በኩል ሳይሆን በማንነቱ ብቻ ነው። እግዚአብሔር ጋር ቤተሰብ ስለሆነ ነው። አገልግሎት ሰከንድ ቻንስ እንጂ የመጀመሪያው ቻንስ አይደለም። ሰው ባይወድቅ ኖሮ ነቢይ፣ አፖስተል፣ ሰባኪ፣ ፈዋሽ የሚባለው ነገር አይመጣም፣ አይታይም። ዛሬ ሁሉ እንደ ፐርፌክት ልጆች በእግዚአብሔር ጋር ሙሉ ሆነው ከእግዚአብሔር ጋር ወክ የሚያደርጉ እግዚአብሔርን አወቀ ማለት ልጆቹ አወቁ በሚባለው ቅጽበታዊ ነውለጅ ውስጥ እኩል የሚኖሩ ልጆች ነበሩ። ምንም አይዘገዩም ለማወቅም፣ ቀንም አይቆጥሩም። ስለዚህ እግዚአብሔር አባት በምድር ላይ የፈጠረው አገልጋዮችን፣ ሰባኪዎችን፣ ባሮቹን ሳይሆን ምንኖችን ማለት ነው? ልጆችን። ስለዚህ ልጆች ተወለዱ። ልጆች ደግሞ አባታቸውን ማወቃቸው ተፈጥሯዊ ሂደት ነው እንጂ ተአምር አይደለም። ሰው እግዚአብሔርን የሚያውቀው ያውቀዋል ተብሎ አቤት የሚያስደንቅ ተብሎ የሆነ ነገር ሄዶ እሱ ለማየት የምንጓጓለት አይደለም። እግዚአብሔርን ያውቀዋል ተብሎ ሆነ ውቅያኖስን አሻግራችሁ እግዚአብሔርን የሚያውቅ ሰው ለማየት የምትሮጡበት ነገር አይደለም። ማንም ሰው አባቱን ማወቁ ተፈጥሯዊ ሂደት ነው፣ ናቹራል ነው። ስለዚህ ማንም ሰው እግዚአብሔርን ማወቁ የልጅነት መብቱ ነው። ሰው ከእግዚአብሔር ስለተወለደ ከእግዚአብሔር አባት ጋር አንድ አይነት ሊያኖሩ የሚችል የእሱ ባህሪ፣ የእሱ ማንነት፣ የእሱ መልክ ስላለው እግዚአብሔርን ማወቅ ለአንድ ሰው እጅግ ቀላል ነው። በጣም ሲምፕል ነው። ግን ዛሬ ርቀን ከሱ መንፈስ፣ ከሱ እውቀት፣ ከሱ ሀሳብ ርቀን ውጭ ሆነን ርቅ በኋላ የሚቀጥለው ቀን ነግራቸዋለሁ። ከእግዚአብሔር አባታችን ርቅን ሩቅ ሆነን ሳለን አሁን ራሱ መፍትሄናችን አባታችንን ማወቅ እንግዳ በሆነበት አስተሳሰብ ቆማችሁ አትመልከቱ። ሁል ጊዜ ከእውነት ጀምሩ ማለት ነው። የእውነት ዛሬ እንኳን ርቀን እንደዚህ በህልምና በጭላንጭል በሆነች ቀን እያወቅን ሰርፕራይዝ የምንሆንበት እውቀት ሳይሆን እግዚአብሔርን ወይም ደግሞ አንድ ልጅ አባቱን ማወቁ ተፈጥሯዊ ነው፣ የሚያስደንቅ አይደለም። ስለዚህ በጣም የሚያስደንቀውና የሚያስገርመው አለማወቁ ብቻ ነው አይደለ እንዴ? ስለዚህ እኔ አላውቅም የሚለው መዝሙር አያስፈልጋችሁም። የሚያስፈልገው ምንድን ማለት እኔ አባቴን ምን አደርጋለሁ? አውቀዋለሁ። ኖርማል የሆነው ነገር ልጅ አባቱን ምን ማድረጉ ነው? ማወቁ። ስለዚህ ነፃ ነው። ግንቦት 26 ሌሊት ላይ መቶ ተገለጠልኝ የሚለው ረማት ለልጄ ዛሬ 14 ዓመቱ ነው። 14 ዓመትም ያውቀኛል። መስከረም 6 የሚባለው የሚጽፈው አጀንዳ የለም ማለት ጠዋትም እኔ ነኝ ማታም እኔ ነኝ። ልጄ እኔን ማወቁ እኔ ልጄ ማወቅ የተፈጥሮ ሂደት ነው ማለት ፕሬዝ ጋድ። ስለዚህ እግዚአብሔር አባትን ልጆች ማወቃቸው በምንም አይነት የሚያስደው ተብሎ ወንበር የሚያሰበር ጉዳይ አይደለም። አየኝ አየኝ ብላችሁ ማትጨፍሩ ምንም ችግር የለም። ከመታየትም በፊት ወልደዋል። ስምህን ከመጥራቱ በፊት አንተ ልጅን አንተና እኔ የከበርን ፕሬዝ ጋድ። ስለዚህ ማንም ሰው በልም በሆነ ሾልኮ በመጣው ነገር መደነቅ ሳይሆን አንተ ራስህ የተገኘው ከእግዚአብሔር ነው። ስለዚህ የመጀመሪያው እግዚአብሔር አባታችን ወደዚህ ምድር ላይ ልጆችን ያመጣው እንጂ ባሮች አይደሉም። ባሮች ሁል ጊዜ ባላቸው ነገር ላይ ወይም በኖሩበት ቦታ ላይ ለዘላለም ወራሽ አይደሉም። መቆምም አይችሉም፣ መጽናትም አይችሉም። የሆነ ጊዜያን ስፍራ መልቀቅ አለባቸው። ስለዚህ እግዚአብሔር እንደ ልጅ ወለደን እንጂ እንደ ባሪያ አላስቀመጠን። ስለዚህ አባታችንን በባርነት አስተሳሰብ አትቀመጡ። በውስጣችን
በመንፈሳችን ውስጥ ያለው በመንፈስ ቅዱስ አማካኝነት ስለኛም የሚመሰክርልን እውነተኛው መንፈስ ቅዱስ ባሮች እንደሆናችሁ ሳይሆን ምንድነው ነው ልጆች እንደሆናችሁ ልጅነት ልጅነኝ የሚለውን መስክርነት ሰው በልቡ በደንብ መገለጥን ካወቀ በጣም ቀላል ነው ሲምፕል ነው ስለዚህ እግዚአብሔር በኤደን ገነት አገልጋዮችን ዘማሪዎችን ሳይሆን ልጆቹን ያስቀመጠው ስለዚህ ልጆቹን ስላስቀመጠው ልጆቹ ደግሞ ከአባታቸው ጋር ማንኛውንም ነገር ማወቅና መረዳት መገንዘብ ተፈጥሯዊ ሂደት ነው ምንም ሰርፕራይዝ የሚያስደንቅ አይደለም ማለት ነው እግዚአብሔር ተናገረኝ ብለን ምንልበት አይደለም ማለት ነው ስለዚህ እግዚአብሔር ወደ አንተና ወደ እኔ ሲመጣ ለማስደንቅ ሳይሆን ልጅ ስለሆንክ ብቻ ነው ፕሬዝ ጋድ ምንድነው ልጅ ምንድነው እውነትም ታውቃላችሁ እውነትም እንዳነግላችኋል አርነት ያወጣቸዋል ብሎ ሲናገራቸው እኛ እስከመቼ ድረስ ነው ባሪያ ሆነን መናቀው ደግሞ ነፃ አመትልናሉት ስለዚህ ኃጢአት የሚያደርግ ሁሉ ምንድነው ኃጢአት ባሪያ ነው ልጅ ነፃ ካወጣችሁ ልጅ ወልድ ነፃ ካወጣችሁ እናንተ ምንድነው ነፃ ስለዚህ ያ ምንድነው ማለት ነው ልጁ ኢየሱስ ክርስቶስ በምድር ላይ እናንተን ሊነግራችሁ የመጣው ስለ አንድ እውነት ነው ሰው ሁሉ የማን ልጅ ነው ልጆች መሆናችሁን ካወቃችሁ ብቻ ነው በአባታችሁ ዘንድ ጸንታችሁ ምን ታደርጉት የምትቆሙት በጸሎት በሥራ በሆነ መስዋዕት የምትኖሩ ከሆነ እንደ ባሪያን አላችሁት ስለዚህ እንደ ባሪያ አምላካችሁን የምትከተሉ ከሆነ ጥላችሁ ሜዳችሁ ስለዚህ ልጅነት ሲገባችሁ ብቻ ኢየሱስ መቶ ጀመረ የሰበከው ስብከት ምንድነው በምድር ላይ መጣ ማለት እንደው ወደ ገዛ ወገኖቹ መጣ አይደል የሚለው ወደ ገዛ ወገኖቹ ምንድነው መጣ ለወገኖቹ ምን ብሎ ሰበከላችሁ ወገኖቹ እስራኤል እኮ አይደሉም ወገኖቹ እኮ ሰው ልጅ ነው የእግዚአብሔር ወገን ሰው ነው የሰበከው ለሁሉ ነው ማለት ወደ ገዛ ወገኖቹ ሁሉ መጣና ነገራቸው ማለት እናንተ ሁላችሁ የማን ልጆች ናችሁ የእግዚአብሔር ልጆች ናችሁ ይሄንን ብርሃን ብትመሰግ ብታምኑና በልባችሁ ብትቀበሉ አሁን ከእግዚአብሔር ምን ታረጋላችሁ ትወለዳላችሁ አሁን ያንን እውነት ታውቃላችሁ ስለዚህ እናንተና ዛሬ መሰብካችሁ ሰዎች ሁሉ ከስጋና ከደም እንደነው አልተወለዳችሁ እግዚአብሔር ቀድሞ ምን አርጓችኋል ማለት ወልዷችኋል ስለዚህ ይሄንን እውነት አሁን በላከው በኢየሱስ ክርስቶስ ምስክርነት የሚያምኑ ይሄንን እውነት የሚቀበሉ ዛሬ ልጅ የሚሆን መብት ምን አርጋቸዋል ይሰጣቸው ልጅ የሚሆንን ብርሃንን ያገኛሉ ስለዚህ ማንም ሰው እግዚአብሔር ጋር ባለው በማንኛውም ነገሮች ሁሉ አምላኩ እግዚአብሔርን አውቆ በአባቱ በእግዚአብሔር እንጆይ ለማድረግ የሚያስችለውና የሚሄደውን ነገሮች ሁሉ የሚያቀው በአገልግሎት በጾም ጸሎት በተለያየ አይነት መስዋዕት ሳይሆን በልጅነት መብቱ ነው። ስለዚህ ዛሬ የምንገለገልበት ዛሬ እንደዚህ አይነት ጸጋዎች ተገልጠው እኛን የሚያነቁን ለምን እንደሆነ በኋላ ስትማሩት አያላችሁ። አገልግሎቶች ዛሬ ትንቢቶች ብዙ ነገሮች አሉ። ያስፈልጋሉ ለምንድን ነው ያስፈልጉት እነዚህ በምድር ላይ ያሉትን የወደቀውን ዓለም ሪስቶር ለማድረግ የተሰጡ ቱልሶች ናቸው ጤናማ ወደሆነው ህይወት ሰዎች እንዲመለስ ከምድራዊ ከሆነ ከተሳሰሩበት ዓለም እንዲለያዩ የተሰጡ ቱልሶች ናቸው እንጂ ኦሪጅናሊ ሰው እግዚአብሔር አባት ጋር ከእግዚአብሔር አባትና ከአባቱ ጋር ህብረት የሚያደርገው በምንድን ነው ማለት ነው በልጅነት መብቱ ነው ልጅ ስለሆንክ ማናችንም እግዚአብሔር ለኛ የሚያስፈልገውን ሁሉን ነገሮች ሁሉ ምን ያደርጋል ያቀርባል ይናገራል ስለዚህ ልጆች በእግዚአብሔር ቤት መሆናቸው እና እግዚአብሔር ማወቃቸው የሚያስደንቅ የሚያስገርም የሚያስመሰክር አይደለም ማለት ነው ተፈጥሯዊ ነገሮች ናቸው ደስ የሚያሰኝ ናቸው ሰርፕራይዝ የሚሆን አይደለም ማለት ነው በቃ እግዚአብሔር ተናገረን ተብለን ምንልበት አይደለም የበለጠም ይናገራቸዋል የበለጠም ያስተምራቸዋል እግዚአብሔር ይመስገን ስለዚህ የመጀመሪያው በዘፍጥረት ምዕራፍ 1 ጀምሮ እግዚአብሔር ባሮችን ሳይሆን የወለደው ምንድነው ማለት ነው ልጆችሽ ነው እንደ ባሪያ እንድትኖር ሳይሆን እንደምንድነው እንደ ልጅ እንድታውቁት ነው ስለዚህ ሰው እግዚአብሔር ስለተወለደ እግዚአብሔር አባት ጋር ስለሚኖር እግዚአብሔር አባቱ መንፈስ ነው የተፈጠረውም ሰው ምንድነው መንፈስ ነው ስለዚህ አምላኩ መንፈስ ስለሆነ ልጁም መንፈስ የሆነ የተፈጠረ ስለሆነ ከእግዚአብሔር አባት ዓለም ጋር እኩል ሕያው ሆኖ ስለሚንቀሳቀስ በአባቱ ዓለም የሚከሰተውን ማንኛውንም ነገሮች ሁሉ በቅጽበት ያውቅ ነበር። ምንም አይነት የውቀት ክፍተት የለበትም ነበር። ለምን? በስጋ በምድር ላይ በሚኖርበትም ጊዜ የሰው ልጅ ብቻውን አልተተወም። ምን ሰጥቷል ማለት ነው? መንፈስ ቅዱስ በልቡ ውስጥ አለ። ስለዚህ መንፈስ ቅዱስ በመንፈሳችን ውስጥ ሁሉ ቁጭ ብሎ ካስቀመጠን አባታችን ስለኛ የሚያስበውን ማንኛውንም ነገሮች ሁሉ ጸልየን ናፍቀን ማልደን ሳይሆን
አባታችን ልብ ውስጥ ያለውን ነገር ኢሚዲየት እናረጋለን እናውቃል። ሁሉ ግዚያ አዲስ ኪዳን ስታነቡ አዲስ ኪዳን ሚስ ያደረግነውን ህይወት እግዚአብሔር ኦሪጅናል ሰው ሊሰጠው የነበረውን ህይወት የተገለጠበት መንገድ ሰው ላይ መንፈስ ቅዱስ እንዲኖር ነበር። ያንን ህይወት አዳም ቸልፍኖት ስለሄደ ሁለተኛው አዳም ነው አብራርቶ ምን ያደረገን ያሳየን። ስለዚህ ማንም ሰው ስለ ህይወቱም ስለ መንገዱም ስለ ማንኛውም ነገርም የሚያቀው ከእግዚአብሔር ጋር አንድ ቤተሰብ ስለሆነ ነው። አንድ ቤተሰብ ነን። አባታችን የሚያስበውን ነገሮች ሁሉ ምን እናደርጋለን እናውቃለን። እንዲሁ በነፃ ነው የምናውቀው። ልወቅ ልሻሸር ብለን ተጣጥረን አይደለም አትሮ እግዚአብሔር አባት እኛም ደግሞ በምድር ላይ የፈጠረበትን ትክክለኛውን ነገር ሁሉ እንድናከኛ በላይ እግዚአብሔር ምን ያደርጋል ይፈልጋል ይሻል። እኛ ጾመን እኛ ጸልየን ናፍቀን አምጣ ብለን ሳይሆን ገና ሳንጠይቀው ሁሉን ነገር እንድናውቅ ይፈልጋል እግዚአብሔር ሁሉን ነገር ማናችንም ነገር ማለት ነው። ስለዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ያለውን ክፍል ይሄ ማለት መጀመሪያ ሰው እግዚአብሔር እንዲያውቅ ያስቀመጠው መንገድ ነው ማለት ነው። ሰው እግዚአብሔር አባቱ የሚያስፈልገውን ፕላኑን ሁሉን ነገር የሚያውቀው በዚህ ቅጽበት ነው ማለት ነው። አሁን ብዙ ነገር የውቀት ክፍተት አለ። የመጀመሪያው ሰው ልጆች ሁሉ አባታቸውን የሚያውቁት ከውጭ ወደ ውስጥ ሳይሆን ከውስጥ ምን ነው በመንፈሳቸው በኩል ነበር የሚያውቁት። ለምን መንፈሳቸው ከእግዚአብሔር ስላልተለየ ኃጢአት ስላልገባ ሰው ከእግዚአብሔር ጋር አንድ ቤተሰብ ነው። ስለዚህ አንድ ሆኖ ነው የሚኖሩት። ስለዚህ እግዚአብሔር አሰበ ማለት ኢሚዲየት ሰው ምን ያደርጋል ማለት ነው ያስባል ያውቃል። እግዚአብሔር ተናገረ ማለት ሰውም ይገባዋል በቀላል ምንም በቃ አብራሪም አያስፈልገው ሁሉን ነገር ያባቱ ቋንቋ አባቱ ሐሳብ በፍቅር አማካይነት ለሱ ግልጥ ነው። ምንም ኮንፊውዝ የሚያደርገው አይደለም። ወዳለው ሲባል ሌላ ማአላ ያስፈልገው ግዛ ሲል ሌላ ኢንተርፕሬሽን ያስፈልገው። ለምን አባቱ በፍቅር አማካይነት እንደሚነግረው ስለሚያ ኮንፊውዥን የለበትም። ይሆናል አይሆንም የሚል ነገር የለም። ልክ በተፈጥሮ ቤተሰብ ያሉ ልጆቻችሁ እናንተን እንደሚያምኑት ማለት ነው። ዛሬ ለልጅ ጨረቃ ነገዛላለሁ ብትለው አይጠራጠርም። ለምን በፍቅር አማካኝነት እንደምታደርገው ያውቃል። ፍርሃት እንኳን የለበትም። ስለዚህ ውጭ የሆነ ሰው ነው እወዳለሁ ሲለው እስኪ ማል የሚለው እውነትን ነው ብሎ የሚማማረው ለዚህ ነው ማለት ነው። ስለዚህ ሰው አባቱ እንደሆነ ካወቀ የአባቱን ቃል በተፈጥሮ ነው የሚቀበለው። ስለዚህ ተነስቶ ተቀብያለሁ ተናግሬያለሁ እንዳረሰው አይ ኮንፌስ አይልም ማለት ነው። ደጋግሜ 10 ጊዜ እናገራለሁ አይልም ማለት ነው። እንዳረሰው ብሎ አይጠቅስም ማለት ነው። እስኪ አባቴን ማውቀየ ይበሉ እስኪ ተፈጥሮ አይ ነው ይበሉ እስኪ ምንም ትርትር ማያስፈልገው። ስለዚህ እግዚአብሔር አዳምን ምድርን ግዛ ሲለው ምንም ችግር የለበትም። ለምን የሚወደው የወለደው አባቱ ለዚህ ነገር እንደፈጠረው በደንብ ያውቃል ይረዳል። ለምን ምንም ግራ ለዚህ ነው አሁን ብዙዎቻችን የእግዚአብሔርን ቃል ጠቅሰን ጽፈን ድጋግመን እያጠናን አንዳንዴ የረሳ ነው የተመለስ ነው ምን ሄደው ብዙ የተምታታ ዓለም ውስጥ ስላለን። በሱ ብቻ አይደለም የመጀመሪያው በልጅነታችን ኖሌጅ ብዙ አላደግንም። ስለዚህ አባታችንን የምንለው ምን ይዘው መጥ እግዚአብሔር እንዲያረግልላሉ ብሎ በሚለው ሐሳብ አረግልላሉ አረግልላሉ ከሚለው በላይ አንተ እኮ ልጅ ነህ። የመጀመሪያው በዚህ ረፍ ማለት ጌታ ይመስገን። አንዳንዴ በላይፌ ላይ የሆነ ነገር ትንሽ ሊደብረኝ ሲል እነቃለሁ። በቃ ይታውቀኛል። በቃ በጣም እኮ የሚተጨበጥ ነገር እኮ ነው የሚጨበጥ ድብር ዝም ብሎ አየር ላይ አይደለም ማለት በኑሮ ላይ ቻሌንጅ ሊያደርገኝ የሚችል ምክንያት ያለው ነገር ሲመጣ ልክ ደበሰ መንፈሴ ይነቃል። ስለዚህ ይነቃና በቃ ይሄንን ስፒሪት በደንብ አድርጌ አባረዋለሁ ማለት ነው። ማባረው ሂድ ምናም አይደለም ማለት ነው። የእውነት የጸና እግዚአብሔር ፍቅር በልቤ ውስጥ አለ። ልክ እሱ ማሰብ ሲጀምር ቦታው ላይ ገኘ ማለት ነው። ሌላ ስፔሻል ጥቅስ ጠቅሼ ምናም አይደለም ማለት ነው። እኔ ራሴን እግዚአብሔር በዚህ ሁኔታ ቢሆን ምን ያስባል ብዬ ማሰብ ሲጀምር ይቆማል። ለመታመም ሳስብ እንኳን ቦዴ ሲያስብ ህመሙን ከማሰብ ይልቅ አሁን በዚህ ሰዓት እግዚአብሔር ለእኔ ምን ያስባል ብዬ ካስብ በጣም ቀላል። ከዛ በሽታው መዚህ ረሰዋለሁ ማለት ተነቀል ሳለ ነው የሚሄደው ማለት ነገዎችንም ሳስብ ነገ ምን ይመጣል ብዬ እስኪ ተናገር ብዬ ህልም መፈለግ ያለ ማለት ያለ ህልም የእግዚአብሔር ሀሳብ ለእኔ መልካም እንደሆነ አውቃለሁ። እኔ እንዲገባኝም አልፈልግም። ለምን ዛሬ ከኔ ጋር ያለው አምላክ የእግዚአብሔር ለእኔ መልካም እንደሆነ ከሱ ባህሪ ተነስቼ ነገዎች መልካም ናቸው።
ምሳሌ ሳላስተነብ አቀዋለሁ ኢንተርፕሬት ሳይደረግ ምንም ነገር ማለት ስለዚህ አሁን ህይወታችሁ ውስጥ እግዚአብሔር እናንተና እኔን እንድናውቅበት በፈለገበት በዚህ ክብር ልክ እንድናቀው አስፈልገን እንጂ አሁን በምድር ላይ የምታዩትን ግርግር መልኩ አይደለም እግዚአብሔር አላማ ስለዚህ እነዚህ ነገሮች እንኳን ቢመጡ ፐርፌክት ወደ ሆነው ሌቭል እንድንመጣ የሚያግዙ ነው እንጂ እዛኛን አጥረው የሚያስቀምጡ አይደለም ወደዚህ ደረጃ ራሴ አባቴን በማወቅ ደረጃ ራሴን ህይወቴን ማነጅ ማድረግ ወደምችልበት ደረጃ እንድደርስ የሚያግዙ አገልግሎት ናቸው እንጂ እኛን ተመልከት ብሎ እኛን ዋሮ የሚያስቀምጥ አገልግሎት አልሰጠም ማለት ሳናቅ ስለ ብዙ ነገር ሊነግሩ ልናስተምራችሁ እንችላለን ግን በዛ ደረጃ ተቀምጣር ለማለት ነው እነዚህ ጸጋዎች ሁሉ የመጡት ወደ ፐርፌክት ወደ ሆነው ወደ እግዚአብሔር የልጅነት መብቶቻችን መድረስ እንድንችል አሲስት የሚያደርጉን የሚያግዙ ነገሮች ናቸው ማለት ምናልባት ስንገኝ ስለ ልጅነታችን ክብር አውቀን ላይሆን ይችላል ስለ መብላት ስለ መጠጣት ስለ ሆድ ተጨንቀን ይችላል ጋድ ካለንበት ደረጃ ደረሶ እኛን ማገልገል ይጀምራል ግን ያር ለማገልገል ነው ለምሳሌ የጠፋው ልጅ ሲመጣ ልጅነቴ ብሎ አልመጣ ርቆ ስላለ ከልጅነት ክብር ሄዶ ካለ ወደ ምን ደረጃ ደረሰው ማለት ነው ወደ ሆድ ደረጃ ደረሰው የሚበላውና የሚጠጣው አጥቷል ያነሳሳውና ያመጣው ምንድነው ማለት ነው ሞትና የፊዚካል ሞት ነው ስፒሪቹዋል መለየቱን አይደለም ያመጣው ያ መንፈሳዊ ሞት ወደ ፊዚካል ደረጃ ወረደ የሚበላው የለም ተዋርጃለሁ ለሞት ነው ብሎ በፊዚካል መመጣ ስለዚህ አባቱ ግን የተቀበለው እንደምንድነው ማለት ነው እንደ ልጅ ነው መጀመሪያው ያስቀመጠው የልጅነት ቦታው ላይ ነው ከዛ በሬው መጣው ስለተራበ አይደለም ስለፌሽታን የተበ ስለመብላት አይደለም ያለው የሚያስበው በል ስለጫማ አይደለም የሚያስበው ማንኛውንም ፊዚካል ሰክሰሳችን የሚያመጣን ስፒሪቹዋል ፖዚሽናችን ነው ቦታችን ነው ሰው ቦታውን ከያዘ ለኑሮው ሱበቂ ነው ብዙ ነገሮች ላይ አጉራሮ ስለ እንጀራ ስለ ዳቦ እንዲነግረን ያደረገን መንፈሳዊ ቦታችንን በጀመራ ሴትል አድርገን ስላልተቀመጥን ስለዚህ ይሄንን ቦታ ካልተቀመጥን ሁሉን ነገር ማኔጅ ማድረግ እንደምንችለው ልባችን ያውቀዋል በደም ይረዳዋል ማለት ነው ስለዚህ ማናችንም እግዚአብሔርን የምናቀው በደውጫዊ ነገር ሳይሆን አባታችን ሲያውቀው ሁሉ ምን እናደርጋለን እናውቃለን ለምን እንደሰሩ እናጋለን የተደበቀ ነገር የለም ለምን ባሮች ቆናችሁ ላል በዮሐንስ ወንጌል ላይ እንደዚህ ይላል እናንተን ወዳጆች ብያችኋለሁ ወዳጆች ቆናችሁ የማረጋው ነገር ምን አረጋችኋለሁ አሳውቃችኋለሁ እነግራችኋለሁ ባሮች ቆናችሁ ግን ሁሉ ነገር ምን አረጋችሁ አይነገረላችሁ ስለዚህ የባርነት ፖዚሽን ሳይሆን የልጅነት ፖዚሽን እግዚአብሔር ሰጥቶናል ስለዚህ እግዚአብሔር ደግሞ ክብሩ ሁሉ ነገር ለኛ የሚያስፈልል ነገር ምን ማረው ማሳወቁ ምን ነገር ነው ስለዚህ እግዚአብሔር እኛ ስለኛ የሚያስበውን ነገሮች ሁሉ በማወቃችን ደስ ይሰኛል ይህም ደግሞ ለኛ ብርታት ይሆናል ይህ ደግሞ ለኛ ፈውስ ይሆናል ይህ ደግሞ ለኛ ክብር ይሆናል ስለዚህ እግዚአብሔርን ለማወቅ እኛ ከምንሻው በላይ እግዚአብሔር ሞር ይፈልጋል ብቻ አይደለም ደግሞ የውቀት ምንጭ የሆነውን መንፈስን በልባችን ውስጥ አስቀምጧል ስለዚህ የመጀመሪያው ነገር እግዚአብሔር አባታችንን ጋር ያለን ህብረት ስናስብ እግዚአብሔር አባታችን መንፈስ እኛ መንፈስ ነው አምላካችን በእውነትና በመንፈስ ምን አደረጋለን እናመልከዋለን እንወደዋለን በመንፈሳዊ ፖዚሽን ከስፒሪት ሌቭል ተነስተን ከስጋ ወይም ከካርናል አይደለም ከነፍስ አይደለም ከመንፈስ ደረጃ ተነስተን እውነትን በማወቅ በእውነቱስ በመኖር አምላካችን እግዚአብሔር እንወደዋለን አምልኮ አሁን ዛሬ በዚህ በወደቀው ዓለም እንደሚመለክ አታስቡ አምልኮ ማለት አባትን የፈጠን ፍቅር ተመለሰ ምን ነው የምታፈስበት እንጂ እግዚአብሔርን የምትደልልበት አይደለም አምልኮ እግዚአብሔር እንዳይከፋው የሚሰጠው ጉቦ አይደለም እግዚአብሔር ካል መመለክ አለበት ተብሎ ተፈርተን አይደለም ማለት ነው ከፍቅር የሚወጣ መስዋዕት ነው የወደደኝን ምን አረጋለሁ ማለት ነው በቃ ደስ ይለኛል ስለዚህ ዓለም አምላክ ምንድነው ሙዚቃም አያስፈልግኝ ሴሬሞኒም አያስፈልግኝ እየሄድኩ ጄን ምን አረጋለሁ አነሳለሁ ደስ ይለኛል በአባትነት ሪጆይስ አረጋለሁ በጣም አሴት አረጋለሁ ልቤ ሁሌ ደስ ይለዋል ሁሉ አምልኮ ሁሉ ቀን የማያቋርጥ ነው ፕሬዝ ጋድ ደሞ እንዲካስፈልገ አምጥተን በህብረት ወን ደሞ በተለያየ ዜማዎች እግዚአብሔርን እናርጋለን እናመሰግናለን እንባርካለን ደስ ይሰኛል ግን የመጀመሪያው መሰረቱ የሚሆነው
አባታችንን በመንፈስ ደረጃ እውነት ውስጥ በመኖር እውነትን በማወቅ ለአምላካችን እግዚአብሔር እውነተኛ የሆነውን መስዋዕት እናደርጋለን፣ እንሰጣለን፣ እውነተኛ የሆነውን ህብረት እናደርጋለን። ስለዚህ ሁላችንም አምላካችን እግዚአብሔር አባታችን ስለ እኔ ያለውን መልካምን ነገር ማወቅ ድንቅ ነገር አይደለም፣ ተፈጥሯዊ ነው፣ ትክክል ነው፣ ኢዚ ነው። ችግርን ከማወቅ መከራን ከማወቅ ውድቀትን ከማወቅ አምላክን ማወቅ ለእኔ በጣም ቀላል ነው። ለምን? ኢዚ የሆነው አክሰሰብል የሆነው እግዚአብሔር ነው። ከማንም ነገር በላይ ለእኔ ቅርብ የሆነው እሱ ነው ማለት ነው። ስለዚህ ህይወትን ስትጀምሩ ከምታዩት ሳይሆን ከውስጣችሁ ጀምሩ። ውስጣችሁን በደንብ የምትሰሙት ከሆነ ሁሉም የምትኮንፈርት የምትጽናኑበትን ነፃ የምትወጣበት መልካም የሆነው የእግዚአብሔር ምክር በውስጣችሁ አለ። መንፈስ ሁሉን ነገር በምድር ላይ በምትኖሩበት ነገሮች ሁሉ ሁሉ ነገር ቀላልና ኢዚ እንዲሆን በሰው በህልም በኩል ሳይሆን በውስጣችሁ ሊያስተምራችሁ እግዚአብሔር ዝግጁ ነው፣ ስለ ሁሉ ሊያሳውቃችሁ ማለት ነው። ስለዚህ ህይወት ለእንተና ለእኔ እጅግ ቀላል የሆነበት እግዚአብሔር አባታችን ስለሚወደን ነው። በዚህ እውነትም ደግሞ ሊያሳውቀን እሱ ዝግጁ ስለሆነ ነው ማለት ነው። ስለዚህ እግዚአብሔር ሆይ ሁሌ እግዚአብሔር አባታችን ጋር የምንቀርብበትና የምንሄድበት ነገሮች ሁሉ ሃይማኖት እንዳስቀመጠው ገደብ አይደለም። የሃይማኖቱ አንዱ ስትራቴጂ እግዚአብሔር አይደረስበት አድርጎ መሳል ነው፣ የማይደረስበት። ስለዚህ እግዚአብሔር ሲባል ራሱ ከምንድን የሚያስጀምር ማለት ነው? አይቻልም። በቃ ህጉ ራሱ ብዙ ነው። ተማር፣ ጸልይ፣ ጾም፣ ተቀደስ፣ ዝም ብለህ ታገኝ እንደዚህ ተብሎ ያርቁብናል ማለት ነው። ከዚህ ካንተ ሩቅ እንደሆነ ካልተባለ፣ ስለዚህ ይሄ ሩቅ ሐሳብ ስላለ በእርግጠኝነት ገና ስንጀምረው እኛ ፈልገነው እሱ የሸሸን አምላክ አድርገን ነው የምንቀርበው። እኔ ብዙ ጊዜ ድሮ ገና ጨጮኜ ጸልያለሁ፣ የእውነት በዚህ እምነት ጸልዬ አላውቅም። እግዚአብሔር ገና በቃ አልቅሼ ይመጣ ነበር ይመስለኝ። ያውም እኮ እኔ ጥሩ በፌስ ትምህርት ቤት ነው የጀመርኩት ማለት ነው። ግን ጥሩ እውቀት ባለበት ነው ጌታ የተቀበልኩት ማለት ነው። ግን ቢያም ቢሆን እውነት በዚህ አይነት ኮንፊደንስ እግዚአብሔር ለእኔ በጣም መልካም እንደሆነ የነገረኝ ሰው የለም። ስለዚህ የሆነች ብልጅታ አራት ቀን ጸልዬ የሆነ በማያገኘው ነገር ሁሉ እፈይባለሁ፣ እደሰታለሁ። ግን እግዚአብሔር 24 ሰዓት ከኔ ጋር ቢሆን ደስ ይለዋል። ቅድም ነገሩኝ፣ ዛሬም ይነግረኛል። ቅድም በቃ ምንም ደግሞ በፈለገው ማንኛውም ነገር ቢነግረኝ ደስ ይለዋል። እግዚአብሔር የሆነ አገልግሎት ቁም ነገር ምናምን አይደለ፣ አትሞትም ትኖራለህ ሳይሆን ፈንም ነገር ቢነግረው ደስ ይለዋል። እግዚአብሔር የሚያስደስት ነገር ቢነግረው ሀይ ምናምን ቢለኝ ደስ ይለዋል ማለት ነው። ያዝናናቸዋል። እግዚአብሔር ሪላክስ የምትደሰቱበት ነገር ያስተምራቸዋል። ቁም ነገር ብቻ አይደለም፣ የምትዝናኑበትን ነገር ሁሉ ምን ያደርጋቸዋል? ስለ ሁሉ ያስተምራቸዋል። በቃ ፕሬዝ ጋድ። አንዷ እንዲያውም በቃ የሆነ ሴትዮ ስትናገር ዘምለው የምለብሰውን እንኳን ራሱ ሆሊ ስፒሪት ነው የሚነግረኝ ብላለች ማለት። ከዛ በቃ እንዴት እንደምትለብሱ ራሱ ምን ያደርጋቸዋል? ጓደኛ አይታቸዋል። ቤስት ጓደኛ ይባላል። ስለ ሁላችሁ ነግራቸዋል። ራቅ ያለ ሰው ስለ ጸቡ ምናምን፣ ግን ቤስት የምትሉት ግን ስለ ውስጠኛው ማንነታቸው ያሳውቃቸዋል። ስለዚህ እግዚአብሔር ለእኛ ቤስት አባት ነው፣ ስለ ማንኛውም ነገር፣ ስለ ሁሉ ነገር። ግን ራቅ ያለን ግን እግዚአብሔር የሚናገረው ሚኒስትሪ ቪዥን እንዴት አመጣ ዓለምን ለመገልበጥ። እንደሱ ብቻ አይደለም፣ ስለ ሁሉ ነገር እግዚአብሔር አውራቸው። እግዚአብሔር ጓደኛችን ነው። ቢዝነስ ስሰራ ያዋራል፣ ብቻ እንዳትሆን ያጽናናል። ራሻታ ካራባሽላባስ ሬባ ካራባሽላባስ ሳላባ ቱርኩር ሬቫስ። ስለዚህ እግዚአብሔር አባት ከእኛ ጋር የመሆኑ ዋናው አጀንዳ እኔ ያለው ብሎ የሆነ ለመደነቅና ለመከበር ሳይሆን ስለሚወዳችሁ ብቻ ነው፣ ስለሚወዳችሁ ብቻ ነው ማንኛውም ነገር ማለት እና አምላካችን እግዚአብሔር በመንፈስ ደረጃ ያለን ከአባታችን ጋር አንድ የሆነን ቤተሰብ ስለሆነ አባቴ መንፈስ ነው፣ መንፈስ ነው። መንፈስ የሆንኩበት በመንፈስ ዓለም ላይ ሕያው እንደሆን ነው። አሁን ናቹራል ዓለምን አይቼ ማየቴን ያስደንቃል ብዬ እንደማለው በመንፈስ ዓለም ላይ ያሉትን ነገር ማወቄ በጣም ቀላል ነው። ተፈጥሮ ለምን አም ስፕሪት ቢንግ በእግዚአብሔር ዓለም ውስጥ እገኛለሁ። አሁን በስጋ በዚህ ቦታ ላይ ብኖረም አሁን በእግዚአብሔር መንግስት ውስጥ አለሁ፣ በእግዚአብሔር አባትነት ውስጥ አለሁ ማለት ነው። ስለዚህ ልክ እንዲየሰበኩ እግዚአብሔርን እሰማዋለሁ። ሁሉን ነገር ያደረግኩ እግዚአብሔርን እሰማለሁ። ለምን እግዚአብሔርን ለመስማት ተንበርከክ ብሎ አያስገባኝም። ለምን በእግዚአብሔር አንድ ነገር ደግሞ በጣም ነው የበራልኝ። የሆነ ነገር እያሰብኩ ሲሄድ ወደ ደብረ ዘይት እየሄድኩ የአገልግሎት እግዚአብሔር ሁል ጊዜ በአሁን ውስጥ ነው ያለው። እግዚአብሔር ጋር ነገ የሚባል ነገር የለም፣ አሁን ነው አይደለም። አገባኝና መንፈሳችን ውስጥም ያለው በአሁን ነው።
Thank you.